መጨረሻችን ምን ይሆን? መጨረሻችን ምን ይሆን? መጨረሻችን ምን ይሆን? የምንፈልጋት ኢትዮጵያ በሚል ርዕስ የፖለቲካ ፓርቲዎችና መሪዎች፣ አክቲቪስቶችና ተጽዕኖ ፈጣሪዎች ኢትዮጵያ በተደቀኑባት ውስብስብ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተግዳሮቶች ዙሪያ አቋማቸውን አንጸባርቀው ለሁኔታው የጋራ ምላሻችን የሚፈጥረው ስርዓት ምን ሊመስል ይችላል የሚለውን የሚያመላክቱ አራት አቅጣጫዎች ቀርበዋል። አንደኛው ሰባራ ወንበር መልካም ፈቃድ ኖሮት በአቅም ውስንነት የተገደበ ስርዓት። ሁለተኛው አጼ በጉልበቱ ፈላጅ ቆራጭና በቁጥጥር ላይ ተመሰረተ ስርዓት። ሶስተኛው የፉክክር ቤት በተናጠል የራስ ጥቅም ላይ ብቻ ያተኮረ ስርዓት። አራተኛው ንጋት በእርቅ ላይ ተመስርቶ ተቋማትን ቀስ በቀስ የሚገነባ ስርዓት። እንደ ሀገር ከገባንበት አጣብቂኝ በፍጥነት ለመውጣት እኛ የንጋትን መንገድ መርጠናል። እርሶስ? ልጅነቴን ያገባሁት ክሊፕ ሰርቻለሁ። አጣሽን ጨርሰሽ ነው አይመጣሽው? ይሄ አፈርማቲቭ ለወንዶች ሞን እንዴ? ዘንድሮ ሁላችሁም አንድ አይነት ዱቄት ብን ያረጋችሁ እንደ ህንድ አክተር እናንተን መለየት መከራ ነው። ታውቁት ማለት ነው። ያው ኢንጂነር ወተር ኢንጂነሪንግ ወራ ሁን ምርጫ ታዘብነት ስልጠና እየሰለጠንኩ ነው። ከጊዜያዊ ስራ ቋሚ ስራ ይሻላል? ሀ? መታዘብ ደግሞ ከመቼ ጀምሮ ነው ጊዜያዊ ስራ ይሆን? እያንዳንዱ ኢትዮጵያዊ ሲታዘበድል እንደሚውለው ብር የሚከፍል የለም እንጂ። ዳኞቹ የሚያግዝህ ካገኘህ በዓለም መድረክ እናይሃለን ሲሉኝ መሬቴንም በሬንም ሽጬ ለመማር ከመጣሁ ቆየሁ። ዛሬውኑ ክላስ ትጀምራለህ። ታመም ያለው እኮ እኔ አላምንም። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን። ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜናዎች ዘን ቀርበናል። ከዜናዎቹ ጋር አብራችሁም ቆየው ቅድስ ተሰፋ ነኝ። ለአፍሪካ ልማት ምቹ ሁኔታ ለመፍጠር የጦር መሳሪያ ድምጽን ማጥፋት በሚል ርዕስ ለሁለት ቀናት ሲካሄድ ቆየው 33ኛው የአፍሪካ ህብረት አባል አገሮች ስብሰባ የተለያዩ ውሳኔዎችን ለማሳለፍ ትላንት ሌሊት ተጠናቋል። በአፍሪካ የሚከሰቱ ሰው ሰራሽና የተፈጥሮ ስጋቶችን በተቀናጀ መልኩ ለመቀነስ የሚያስችል አዲስ እቅድ መዘጋጀቱንም ህብረቱ አስታውቋል። የአፍሪካ ህብረት በአህጉሪቱ የሚተገበሩ የልማት ስራዎች አባል ሀገራቱን ከስጋት ነጻ በሆነ መልኩ እንዲተገብሩም ይረዳል ተብሏል። አባተ ኃይሉ ተጨማሪ ያለው። የአፍሪካ ህብረት እንደ አውሮፓውያኑ አቆጣጠር በ2020 የጦር መሳሪያ ድምጽ የማይሰማባት አህጉርን ኡን ማድረግ የሚል አላማ አንግቦ እንደሚሰራ በ33ኛው የመሪዎቹ ጉባኤ ላይ ይፋ አድርጓል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋቂ መሐመድም እንደ አውሮፓውያኑ አቆጣጠር በ2019 አህጉሪቱ በሰላምና ጸጥታ ረገድ መልካም የሚባል ነገር አሳልፋለች ሲሉ ማስተዋል። በሌላ በኩል በየጊዜው ሊያጋጥሙ የሚችሉ ሰው ሰራሽና የተፈጥሮ ስጋቶችን ለመቀነስ የሚረዳ አዲስ እቅድ ተዘጋጅቷልም ተብሏል። ዶክተር ኒጎዚ ኦኮንጆ የህብረቱ ስጋት አመራር ሊቀመንበር እንደሚሉት ይህ የተዘጋጀው እቅድ አባል ሀገራቱ ለሚያከናውናቸው የልማት ተግባራት ከስጋት ነጻ በሆነ መልኩ እንዲተገብሩትም ይረዳል ነው ያሉት። በአህጉሪቱ በአንዳንድ ሀገራት የሚስተዋሉ ማብቂያ የሌላቸው የሚመስሉ ግጭቶች እንደ ሽብርተኝነት፣ ድርቅና መሰል አደጋዎች ተጨባጭ መልስ ይፈልጋሉ። ይህ የተዘጋጀው መሪ እቅድም አላማው ይሄው ነው ብለዋል። You know that climate risk is እንደምታውቁት በአፍሪካ የአየር ንብረት ለውጥ በዜጎች መሰደድ ያስከተለውን አሉታዊ አስተዋጽኦ መውሰድ እንችላለን። እንደገናም ግጭትና ለመረጋጋትም ተመሳሳይ ነገር ይዘው ሲመጡ እያየን ነው። በመሆኑም ለነዚህ ጉዳቶች ምላሽ መስጠት የሚያስችል አሰራር መዘርጋት ያስፈልገናል። አሁን በጊዜያዊነት ይህን የሚሰራ በደቡብ አፍሪካ መቀመጫውን ያደረገ ተቋም ተመስርቷል። በርካታ ሀገራትም ለዚህ ድጋፋቸውን እየሰጡ ይገኛሉ። በሌላ በኩል ህብረቱ በቀጣይ 10 አመታት ተግባራዊ የሚያደርገውን የመሰረተ ልማት እቅድ ማዘጋጀቱንም አስታውቋል። ይህ እሁን እንዲሆን ደግሞ የአባል ሀገራቱ የተቀናጀ
ጥረት ያስፈልጋል ነው የተባለው። በህብረቱ የመሰረተ ልማትና ኢነርጂ ኮሚሽን ዶክተር አቡ ዘይድ አማኒ እንዳሉት ዋናነትም በመሰረተ ልማት፣ በትራንስፖርት፣ በኃይል አቅርቦት፣ በቱሪዝም ዘርፍና ኢንፎርሜሽን ቴክኖሎጂ የህብረቱ የትኩረት አቅጣጫዎች ይሆናሉ ብለዋል። አህጉሪቱ ያላትን የተፈጥሮ ሀብት በተቀናጀ መንገድ መጠቀም ያስፈልጋል። ለዚህ ደግሞ ሊያሰራ የሚችል መመሪያ ያስፈልጋል። እናም ህብረቱ እቅድ አዘጋጅቷል። ህብረቱ ያዘጋጀው የልማት አጀንዳ አህጉሪቱን በመሰረተ ልማት የሚያስተሳሰር ነው። ዶክተር አቡ ዘይድ አማኒ የአፍሪካ ህብረት እንደ አውሮፓውያኖቹ አቆጣጠር ከ2021 እስከ 2030 ድረስ ተግባራዊ የሚያደርገውን ሁለተኛው ምዕራፍ የአፍሪካ የመሰረተ ልማት ፕሮግራም በቀጣይ ዓመት የህብረቱ ጉባኤ ላይ ይፋ ይደረጋል ብለዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በኬንያ የቀድሞ ፕሬዝዳንት ዳንኤል አራፕ ሞይ ብሔራዊ የቀብር ስነ ስርዓት ላይ ለመካፈል ኬንያ ገብተዋል። በኒያዩ ስታዲየም እየተካሄደ በሚገኘው ስነ ስርዓት የሀገሪቱ ፕሬዝዳንት ኡሁሩ ኬንያታ፣ የጅቡቲው ፕሬዝዳንት ኦማር ጌሌ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ተገኝተዋል። ፕሬዝዳንት ሳህለወርቅ ዘውዴ ዛሬ ጠዋት ጆሞ ኬንያታ ዓለም አቀፍ አየር ማረፊያ ሲደርሱ የኬንያ ቱሪዝምና ዱር ሀብት ሚኒስቴር ነጂብ ባላላ፣ በኬንያ የኢፌዴሪ አምባሳደር መለስ አለም፣ የኢምባሲው ዲፕሎማቶችና ሌሎች የሀገሪቱ ከፍተኛ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል። ለ24 ዓመታት ሀገሪቱን በፕሬዝዳንትነት የመሩት ዳንኤል አራፕ ሞይ በተወለዱ በ95 ዓመታቸው ከዚህ ዓለም በሞት የተለዩት ባለፈው ሳምንት ነበር። በኖቨል ኮሮና ቫይረስ የተጠረጠሩ ሰዎችን ደም ለማስመርመር ደቡብ አፍሪካ ይላክ የነበረው የናሙና ምርመራ በአገር ውስጥ እንዲመረመር የማድረግ ስራ መጀመሩ ታወቀ። ዶክተር አብርሃም በላይ የኢትዮጵያ ኤሌክትሪክ ኃይል የስራ አመራር ቦርድን እንዲመሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ ተጨማሪ ኃላፊነት ተሰጣቸው። ቢተገበሩ ወጪ ከማውጣት ባለፈ ውጤታማ የማይሆኑ ነገር ግን ረዥም ዓመታት የወሰዱ ፕሮጀክቶች በህጋዊ መንገድ እንዲቋረጡ በማድረግ ተቋሙንና መንግስትን ከተጨማሪ ወጪ ማዳን የቻሉት ዶክተር አብርሃም በላይ የኢትዮጵያ ኤሌክትሪክ ኃይል ጤናማ የፋይናንስ አቅም እንዲኖረው በማድረግና በተቋሙ የአሰራር ስርዓቶችን በማሻሻል ተጨባጭ ለውጥ እንዳመጡ ይነገርላቸዋል። በቅርቡ የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው የተሾሙት ዶክተር አብርሃም በላይ የኢትዮጵያ ኤሌክትሪክ ኃይል የስራ አመራር ቦርድን እንዲመሩ በጠቅላይ ሚኒስትር ዶክተር አብይ አህመድ ተጨማሪ ኃላፊነት ተሰጥቷቸዋል። ዶክተር አብርሃም በላይ እስካሁን የታላቁ ህዳሴ ግድብ ግንባታ ወደ ትክክለኛው መስመር እንዲመጣና እንዲፋጠን ከፍተኛ ክትትልና ድጋፍ ሲያደርጉ ቆይተዋል ተብሏል። የውጭ ዜና። በቻይና በኮሮና ቫይረስ የሚሞቱ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የሀገሪቱ ከፍተኛ ባለስልጣናት ከስራቸው እየተሰናበቱ ነው ተባለ። በሀገሪቱ በቫይረሱ የሞቱ ዜጎች ቁጥር ከ1000 በላይ ሲሆን ትላንት ሰኞ ብቻ 108 ሰዎች መሞታቸው ተገልጿል። በቫይረሱ ትላንት በሀገሪቱ የደረሰው ሰብአዊ ኪሳራ ከእስካሁኖቹ ቀናት የከፋ እንደሆነም ቢቢሲ ዘግቧል። ጌራ ጌታቸው ዝርዝር አለው። ቻይና በሀገሪቱ በኮሮና ቫይረስ የሚሞቱ ዜጎች ቁጥር ከ1000 በላይ መድረሱን ተከትሎ በሽታውን ከመግታት ረገድ ቸል ብለዋል ያለቻቸውን ባለስልጣናት ከስልጣናቸው አባራለች። የሁቢ ጤና ኮሚሽን የፓርቲ ጸሐፊና የኮሚሽኑ ዋና ኃላፊ ከተባረሩ ባለስልጣናት መካከል እንደሚገኙበትም ቢቢሲ በዘገባው አመልክቷል። እስካሁን ቅጣት ከቀመሱ ባለስልጣናት እነዚህ ሁለት ኃላፊዎች በከፍተኛ ኃላፊነት ደረጃ የነበሩ ናቸው ተብሏል። የአካባቢው ቀይ መስቀል ምክትል ዳይሬክተርም ተገቢው የሰብአዊ ስራ እንዲከናወን አላደረጉም በሚል ከስልጣናቸው ተነስተዋል። እነዚህ ባለስልጣናት በተባረሩባት ሁቢ ግዛት ትላንት ሰኞ ብቻ 103 ሰዎች ሞተዋል ያለው ዘገባው በአጠቃላይ በአገሪቱ 1016 ሰዎች በቫይረሱ መሞታቸውን አመልክቷል። ይህ በእንዲህ እንዳለ በየቀኑ በቫይረሱ የሚያዙ ሰዎች ቁጥር ባለፉት ሁለት ቀናት መጠነኛ ቅናሽ እያሳየ ነው ተብሏል። ከሁለት ቀናት በፊት በአማካኝ እስከ 3062 ሰዎች ይያዙ እንደነበር ያስታወሰው ዘገባው አሁን ይህ ቁጥር ወደ 2478 ዝቅ ማለቱንም ጠቁሟል። የሁቢ ጤና ኮሚሽን ትላንት ሰኞ 2097 አዲስ በቫይረሱ የተያዙ ሰዎች መኖራቸውን አስታውቆ ይህም ከትላንት በስተያ ከነበረው 2618 የቀነሰ መሆኑን ገልጿል። እንደ ሀገሪቱ መገናኛ ብዙሃን ዘገባ ደግሞ በመቶዎች በሚቆጠሩ ኃላፊዎች ላይ ምርመራ፣ ማስጠንቀቂያና ከስራ የማሰናበት እርምጃ እየተወሰደ ሲሆን ከስልጣን መባረር ብቻ ሳይሆን ባለስልጣናቱ በሀገሪቱ ገዢ የኮሚኒስት ፓርቲም ክፉኛ ቅጣት ይጠብቃቸዋል ተብሏል።
ከኢትዮጵያ ሳተላይት ቴሌቪዥን ከአዲስ አበባ ስቱዲዮ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ የኢሳት መሰናዶች ጋር መልካም ጊዜ። ልቤን ያመኛል ልቤን ያመረ በእውነቱ የነዚህን ህፃናት ስቃይ መመልከት በእጅጉ ያማል። ታክሞ ልጅኑ የሚችሉበት ትልቅ ሆስፒታል አገራቸው ላይ ያለ ለአመታት ወረፋ በመጠበቅ ከህመማቸው ጋር በስቃይ እንደሚኖሩ መስማት ደግሞ የበለጠ ያማል። ለመታከም ወረፋ ያጠበቁ አንድ አመት ሆነ። በማዕከላችን ብቻ ከ7000 በላይ የሚሆኑ የልብ ታካሚዎች ወረፋ በመጠበቅ ላይ ይገኛሉ። በሙሉ አቅማችን ታካሚዎች እንዳንረዳ በጀት ማነቆ ሆኖብናል። ያሳዝናል። ከአስር ዓመታት በፊት አንዳንድ ብር አዋጥቶ ይህን ግዙፍ ሆስፒታል ለገነባው ለዚህ ልበ መልካም ህዝብ የዜና በርግጥ ማሳዛኝ ነው። ግን እኔም እናንተም ልባችን ልብ ካለ ይህን ታሪክ አሁኑኑ መቀየር እንችላለን። ስለ ልብ ብላችሁ ከልብ አዳምጡን። በሞባይል ስልካችን 6710 ላይ ኤብለን በመላክ በአንድ ብር ብቻ አንድ ልብ መጠገን እንችላለን። አንድ ብር ለአንድ ልብ። የነዚህን ህፃናት ሳቅ ለመመለስ 6710 ላይ ኤብለው በመላክ አንድ ብር ብቻ ያዋጡ። አንድ ብር ከፌስቡክ ቀንሶ መስጠት የማይችል ሞባይል ያለው ኢትዮጵያዊ የለም። አሁን 6710 ላይ ኤብለን በመላክ በአንድ ብር ብቻ የአንድን ህፃን ህይወት ማትረፍ እንችላለን። አንድ ብር ለአንድ ልብ። የተሰበሩ ልቦች እንድንጠግን አግዙን። ለቪንዳንክ ሳቆትን ካቆሙበት ቀጥለው ያውቃሉ። እኛ ሰፈር ይቻላል። የኛ ሰፈር የናንተ ሰፈር ነው። የኛ ሰፈር ሀገር ነው። ዘወትር ማክሰኞ በ12 ሰዓት በተጨማሪም ዘወትር እሁድ 7 ሰዓት ከ30 በአለም ሲኒማ እንዳትቀሩ። የኛ ሰፈር ቲያትር በአለም ሲኒማ ነው። የኛ ሰፈርን ቲያትር የጻፈውና ያዘጋጀው ጥላሁን ሰውገር። አረ አረኝ እገይ ወጣን ይሻል ሞድስ። የኛ ሰፈር ፍቅር ተማርከዋል። የኛ ሰፈር ማርኮ ማሪ ነው። የኛ ሰፈር ቲያትር በአለም ሲኒማ ዘወትር ማክሰኞ በ12 ሰዓት በተጨማሪም ዘወትር እሁድ ቀን 7 ከ30 ሳቆን ጨርሶ ይሄዳል። ማስጠንቀቂያ በሰው ኑሮ አይሳቅም ድንቄም ኑሮ ዘውገ ፕሮሞሽን።